ጠቅላላ ግን ተመቶ እኒሆ ጽሑፈ እዮም ኩሎም ብምድም ሰብ እዝኒ ተጽሑፍ ወዚያ እኒሆ ግን ቶምኩ ፍርቆምሲ ልዕሊ 30 ኣብዝኒ የብልካ ኣብዝኒ የብልካ ማለት እዩ። አቶ ገብረ ሚካኤል ገብረ መስቀል በትግራዋይነታቸው ምክንያት በተስፋፊዎቹ የአማራ ኃይሎች በአድጎሽ ከተማ በግፍ ታስረው ሞታቸውን ሲጠባበቁ ከነበሩ ንጹሃን የትግራይ ልጆች አንዱ ናቸው። እንደ እድል ሆነው ህይወታቸው ተርፎ በጅምላ ተጨፍጭፈው ተከዜውን ዝዳርቻ ላይ ተጣሉትን 60 ንጹሃን የትግራይ ልጆች በአይናቸው ተመልክተዋል። ስም ዝርዝራቸውም ጽፈው ይዘዋል። እኛ አባት በእነዚህ አረመኔ ኃይሎች የተፈጸመውን ዘግናኝ ጭፍጨፋ ለመመስከርም በቅተዋል። ሜትን 80 ሰው አክዮም ናብገዛ አሲሮምና 180 ሰው አንድ ላይ ሰብስበው አንድ ግብ ላይ አሰሩን። የታሰርንበት ቦታ ንፋስ ማስገቢያ ስላልነበረው መተንፈሳቅቶን በጣም ተቸግረን ነበር። ከዛ በኋላ ከምሽቱ 10 ሰዓት 60 ሰው በመኪና ወስደው ተከዘውን ዝዳርቻ ላይ 60ዎቹ በግፍ ገደሏቸው። ካፍተም ራአይ ገዛ ጽዒኖም ተከዘው ወሲዶም ካፍተከዘው ወሲዶም አፍታ ድልድል መስገሪትና ሽራሮ አባ እነዚህ ትግራዋይ ስለሆኑ ብቻ በተስፋፊዎቹና ዘራፊዎቹ የአማራ ኃይሎች ባሰቃቂ ሁኔታ የተጨፈጨፉትን 60 የትግራይ ልጆች እንደ ባህሉ አስከሬናቸው የአዳም አፈር እንዳያገኙ ተደርገው ደማቸው ከተከዜ ወንዝ ጋር እንዲቀላቀል፣ ስጋቸው ደግሞ የአሞራ ሲሳይ እንዲሆን በመደረጉ ምክንያት ልባቸውን እጅግ በሐዘን መሰበሩን የሚገልጹት አቶ ገብረ ሚካኤል እነዚህ ኃይሎች የትግራይ ህዝብ ለማጥፋት ካላቸው ዓላማ ግን ይህንን አስከፊ ድርጊት ፈጽመውታል ብለዋል። አፍታ ተከዘፍታ ድልድል መስገሪት ነው እዚህ አባቀት ይለም ቀጥይ ላይ 60ዎቹ ተከዘ ወንዝ ዳርቻ ላይ በጅምላ ገደሏቸው። ገድለውም ግማሾቹ ትንሽ አፈር አልብሰው ግማሾቹ ደግሞ ቆርቆሮ በድንጋይ አድርገው ነው የጨፈለቁዋቸው። ደማቸው ከተከዘ ወንዝ ጋር ተቀላቅሏል። እጅግ አሳዛኝ ነው። እጅ ለእጅ እንዲያያዙ አድርገው አንድ ላይ ነው በጥይት ሩምታ የገደሏቸው። ደማቸው ዝም ብሎ ሲፈስ ነበር። ወደ ወንዙ ነው የተቀላቀለው። የወታደር ሳይሆን የንጹህ አርሶ አደር ደም ነው። ተታሒዘም ብዕል ብጥይት የምሸረረ ብለን ቆትለሞ ማጅዑ ማለት ደም እንኮ ሕጂ ንተከዘ ያቲ ተከዘው ሕጂ ያቲ ደም ገባራይ ደም ወታደር ይኮነን። እኛ እንደምንም ብለን የማምለጡ እድል ቢገጥመንም አሁንም ድረስ ግን በምዕራብ ትግራይ በሁሉም አካባቢዎች አድጎሽ ከተማን ጨምሮ ጄኖሳይድ እየተፈጸመ ስለመሆኑም ነው አቶ ገብረ ሚካኤል የሚናገሩት። ታይራ ንገብር ተአኻኺብና ንሕና መጺና ዘምለ እኛም እንደምንም ብለን ተሰባስበን አምልጠናል። ከኛ በኋላ ግን አሁንም ቢሆን የጅምላ ግድያው ተጠናክሮ ቀጥሏል። የአድጎሽ ግፍ በደንብ አልተነገረም፣ ገና ነው። ሰውተም መጣም አንስትኒዋ ብስርብ ትክክልውን አይተጸንዑን ዘለና አድጎሽ ነገር ምንም ጠያቀው ነው ይረከብን። አቶ ገብረ ሚካኤል አክለውም የትግራይ ልጆች ያፈሩትን ሀብት ንብረት ተዘርፎ ወደ ጎንደር ተጭኑ ስለመወሰዱም ነው የሚገልጹት። አራስታይ ግን አርሶ አደሩ ምንም የማያውቀው ነገር የለውም። ምርቱን ሳይሰበስብ ለስቃይ ተዳርጓል፣ ተዘርፏል። እኔ ራሱ 60 ኩንታል ማሽላም 20 ኩንታል ሰሊጥ ነው የተዘረፍኩት። እኛ ካሰሩን በኋላም እያንዳንዱ ቤት እየፈተሹ ሀብት ንብረቱ ወደ ጎንደር ተጭኖ ተወስዷል። እነዚህ ነውር ያልፈጠረባቸው ሰብአዊነት የራቃቸው ተስፋፊዎቹ የአማራ ኃይሎች በጅምላ ጨፈጨፏቸውን የትግራይ ልጆች አማራዎች ናቸው በማለት ሲሳለቁ እንደማየት ልብ የሚነካ ነገር የለም ያሉት አቶ ገብረ ሚካኤል ይህ ድርጊታቸውም ሆን ተብሎ ከተጠያቂነት ለማምለጥ ዓለምን ለማደናገር የፈጠሩት አስቀያሚ ትርክት ሲሉም ገልጸዋል። እሱ ተስካሪን ናይ ምፍሐር ሌባስ ከምሲ እው እዩ አስከሬን መቆፈራቸው ሌባ ሊያስመስል ይጮሃል ነው ነገሩ። ለፈጸሙት ወንጀል ለመሸፈን ነው ይህን እኩይ ሴራ ያሰሩት። በምዕራብ ትግራይ እኮ ህዝብ የሚባል አልቀረም፣ አልቋል እኮ። እኛ ያየነውን ነው እየመሰከርን ያለ ነው። ብዙ ያላየናቸው እኮ በጅምላ ተጨፍጭፈው አልቋል። አላማቸው የትግራይ ህዝብ ማጥፋት አይደል? እያደረጉት ነው። ግን ደግሞ በዚህ ስራቸው የሚደበቅ እውነት የለም። እንዴት ልጄ፣ አባቴ፣ ቤተሰቤ የት እንደተገደለ ይጠፋኛል። ጊዜ አጥቼ ነው እንጂ እኮ የት እንደሆነ በደንብ አውቀዋለሁ። ዓለምም ያወቀው ሀቅ እኮ ነው። ተከዘ የተገደሉት እኮ ብዙ ሰው አይቷቸዋል። ምንታን ከይፍለጥ ሰብ ብጥፉ ንክተርፍ ብጥፉ ከዓይተርፍ አበይ ጠፈን ወደ ጠፈን ጠፈን ብዙ ጠፈ እኮ ይፈልጠየ